እግዚአብሔር ይባረክ። በሉቃስ ወንጌል ምዕራፍ 5 ላይ ከቁጥር 17 ጀምሮ አነባለሁና በሉቃስ ወንጌል ዶክተር ሉቃስ ይጻፈው በምዕራፍ 5 ከቁጥር 17 ጀምሮ አነባለሁ በጌታ በኢየሱስ ስም። አንድ ቀንም ያስተምር ነበር ከገሊላና ከይሁዳ መንደሮች ሁሉ ከኢየሩሳሌም መጥተው የነበሩ ፈሪሳውያንና የሕግ መምህር ይቀመጡ ነበር። እርሱም እንዲፈውስ የጌታ ኃይል ሆነለት። እነሆም አንድ ሽባ በአልጋ ተሸክመው አመጡ። አግብተውም በፊቱ ሊያኖሩት ይሹ ነበር። ስለ ህዝቡ ብዛት እንዴት አድርገው እንዲያገቡት ሲያቀታቸው ወደ ሰገነቱ ወጡ። የጣሪያውንም ጡብ አሳልፈው በመካከል ይቀርታ አሳልፈው በመካከል በሌላኛው ቦታ ላይ አፍርሰው ነው የሚለው እግዚአብሔር ይባረክ ግን አሳልፈው በመካከል በኢየሱስ ፊት ከነ አልጋው አወረዱት ይላል። እምነታቸውን አይቶ አንተ ሰው ኃጢአት ተሰረየችልህ አለው። ጻፎችና ፈሪሳውያን ይህን የሚሳደብ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል ብለው ያስቡ ጀመር። ኢየሱስም አሳባቸውን እያወቀ መልሶ በልባችሁ ምን ታስባላችሁ? ኃጢአት ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በመድር ላይ ኃጢአትን ሊያስተሰሪ ለሰው ልጅ ስልጣን እንዳለው እንድታውቁ ብሎ ሽባውን አንተን እልሃለሁ ተነሳ አልጋህን ተሸክመህ ወደ ቤትህ ሂድ አለው። በዚያን ጊዜም በፊታቸው ተነሳ ተኝቶበት የነበረውንም ተሸክሞ እግዚአብሔርን እያመሰገነ ወደ ቤቱ ሄደ። ሁሉንም መገረም ያዛቸው እግዚአብሔርንም አመስግነው ዛሬስ ድንቅ ነገር አየን እያሉ ፍርሃት ሞላባቸው ይላል። ዛሬስ ድንቅ ነገር አየን እያሉ መገረምና ፍርሃት ሞላባቸው። እግዚአብሔር የተባረከ ይሁን። አምላካችን የተባረከ ይሁን። ጌታ ትልቅ ነው። እግዚአብሔር ይመስገን። እሱ ታላቅ ነው። በጣም ይገርማል። ይሄን ቃል በተለያዩ መጽሐፎች ላይ አይቼዋለሁ። አንዳንድ ቦታ ላይ ሌላ ቦታ ላይ ይሄ ቀኑ ራሱ ሰንበት ነው ይላል። በሌላኛው መጽሐፍ ላይ ሉቃስ ላይ አለ ማን ነው ዮሐንስ ላይም አለ ማርቆስ ላይም አለ ማርቆስ 2 ላይ አለ ማቴዎስ ላይም አለና በተለያየ ቦታ ላይ አለ እና በተለያዩ ቦታዎች አይቼዋለሁ አነጻጽሬዋለሁ። እዚ ላይ ያለው ግን ኢትስ ቤተር ስለሆነ ይሄኛው መርጫለውና እግዚአብሔር የተመሰገነ ይሁን። ስለዚህ ይገርማቸዋል ይሄ ሰው። ስለዚህ ሰው ያው ብዙ ጊዜ እናቃለን። ስለዚህ ሰው የነሱ እምነት ማለት ኢየሱስ ክርስቶስ ከዚህ በፊት ይሄ ወቅት ይሄ ታይም ብዙዎች ኢየሱስን ማለት ደቀ መዛሙርት 12 እንኳን ያልሞሉበት ወቅት ነው። እዚህኛው መጽሐፍ ላይ ስታዩት ገና መጽሐፉ የተጀመረበት ወቅት ስለሆነ ደቀ መዛሙርቱን 12 አድርጎ የሾመበት ወቅት አይደለም። ገና ነው እና አንዳንዶችን እንዲከተሉት እያደረገ ያለበት ወቅት ነው። መቼስ የሆነ ደንበኛ ቋሚ ተከታይ የምታደርጉት ብዙ ተከታይ ሲኖራችሁ ነው። ከዛ በኋላ ከመካከላቸው ምርጦች የምርጥ ደግሞ ምርጦች እያላችሁ ታደርጋላችሁ። ለምሳሌ ከደቀ መዛሙርቱ መካከል ለምሳሌ አሁን 200 ምናምን አሉ ይላል። ከነሱ 70ዎች አሉ። 70 ለወንጌል ስርጭት የላካቸው አሉ። ከ70ዎቹ ደግሞ 12 አሉ። በጣም ወደ ኢየሱስ ቀድም እንዳልኳችሁ ቀረብ ያሉ አሉ። ወደ ኢየሱስ 70ው ጠጋ ይላል። ከ70ዎቹ ደግሞ 12ቱ ጠጋ ይላሉ። ወደ ኢየሱስ በአውቶሪቲም በስልጣንም በቅርበትም በብዙ ነገር። ከ12ቱ ደግሞ 3ቱ ያዕቆብ ዮሐንስና ጴጥሮስ በጣም ምን ይላሉ?
ጠጋ ይላሉ። ከሶስቱ ደግሞ ሁለቱ ጴጥሮስ እና ዮሐንስ በጣም ጠጋ ይላሉ። ዮሐንስ ወደ ደረት ይለጠፋል፣ ጴጥሮስ ደግሞ ዋነኛ እንዲሆን እግዚአብሔር ይመርጣዋል። ከሁለቱ ደግሞ ጴጥሮስን እግዚአብሔር እንደመሪ እንደ ሰብሳቢ ሲያደርገው ታያላችሁ። እግዚአብሔር ይባረክ። እና ጠጋ የሚሉ አሉ። ሁልጊዜ ሁላችንም አንድ አይነት አንሆንም። በእግዚአብሔር ፊት ስናይ እንኳን እኩል አይደለም አመጣጣችን ማለት ነው። ማለት ሁሉ በእግዚአብሔር ፊት አንድ ነው። ሁላችንም እግዚአብሔር ይወደናል። ግን የመጣንበት የድገት ደረጃ የማለት ወደ እግዚአብሔር የመጠጋታችን ልኩ ይለያያል። የመጠጋታችን አንዱ በጣም እብድ ይላል፣ ከነፍ ብሎ ነው በጣም ተጠግቷል። አንዳንዱ ደግሞ ኖርማል ነው። ጠዋት ተነስቶ ባይጸልይም ችግር የለውም ኖርማል። አንዳንዱ ደግሞ ቸርችም ባይመጣ ምንም ችግር የለውም። አንዳንዱ ማለት ርቀት ልኩ አለው ልላችሁ ነው። አንዳንዱ ደግሞ ጌታ ሲባል ገና ጌታን ያልከኝ ኢየሱስን ማለት ነው ያለም ያብድ ደግሞ አለ። ስለ ኢየሱስ ሲነገር ጨርቁን የሚቀድ አለ፣ እንደብድም ያደርገው የሚናገር የሚሰብክ ዝም ማለት የማይችል ልፈነዳነው ፓስተር እንዳለው ባለፈው ልፈነዳነው የሚል ደግሞ አለ። የቴጄ ልተንፍስ፣ የቴጄ ልስበከው፣ የቴጄ ልናገር የሚል አለ። እግዚአብሔር የተባረከ ይሁን። ይለያያል ላችሁ ነው። ግን የሚገርመው ኢየሱስ ክርስቶስ እነዚህ ምልክቶችን እያደረገ ዋናው ሐሳቤን እነግራችኋለሁ። ርዕሱ የሚነገረው ከእንትኑ ጋር ካካሄዱ ጋር ስለሆነ ነው ርዕሱን ያልነገርኳችሁ እንጂ ርዕሱን ነግራችኋለሁ። የሚገርመው እነዚህን ሰዎች ለማግኘት ኢየሱስ በፊታቸው ብዙ ሰዎችን መፈወስና ታምራትን፣ ድንቅን፣ ትምህርትን እያስተማረ ቃሉን በመልከት ምን ይላል እያጸና መሄድ ነበረበት። ደቀ መዛሙርቱን ራሱ ለማግኘት እያገለገለ እየሰበከ እየፈወሰ መሄድ ነበረበት። አንዳንድ ጊዜ ፈውስ ምን ያረጋል? ምንም ችግር የለውም ምናምን ይላል። ያረጋል። ለምሳሌ አሁን በዚህ በኮቪድ ታይም ፈውስ ያስፈልጋል በጣም። እስቲ ሂጂና አንዱን ሆስፒታል እስቲ ፈውሺ፣ አገር ነው የሚገላበጠው። እስቲ ጸልይና ይፈወስ። እኔ እግዚአብሔር መቼ ለታ ስፈተሽ ነበር። ቆይ እስቲ ኮቪድ አልተፈወሰም ልብ ራሴን ፈተሽኩኝና የተፈወሰ ከኮቪድ የተፈወሰ በየስል በጀመሪያ ጌታ ወደ ልብ ያመጣን አንተ አለኝ። እኔ አዎ አንድ ጊዜ አመሆ ነበር እንደዚህ ብላ አልጸልይከም ተፈወስክ። እኔን አዎ እሺ ሌላ ሰው ጠራል ተቀሰልኝ ያስቆጥረኝ ጀምር አንድ እንትና የሚባል ሰው ጸልይልኝ አላለ አጸልይከም አልተፈወ አንድ ሁለት ይልኩ እንዴ ለካ ጌታ ይባረክ ሚስቴ አልኳት። ለካ ከኮቪድ ጌታ ይፈው። ሄሎ እግዚአብሔር ነው እኮ። እግዚአብሔር ከኮቪድ አይፈውስም? ይፈውሳል። ጌታ ይባረክ። መልካም ዜና ያለው አንተ ጋር ነው። መልካም ዜና ያለው አንቺ ጋር ነው። መልካም ዜና ተናጋሪዎችን ለማምጣት ለማስነሳት መልካም ፊታቸው እንደሚያደርግ ማሳወቅ ነበረበት ይያልኳችሁ ነው። ማሳወቅ ነበረበት። እንዴ ታዲያ ዝጋ ማን ተነሳ እንዴ ምን ከዚህ ጋር ያገናኘዋል ምን ቃል ያገናኘዋል ብላችሁ ሲጀምሩ ይሄን ምዕራፍ ስትጀምሩት ኢየሱስ ክርስቶስ በነ ጴጥሮስ ፊት ወደ መሃል ፈቀቅ አድርጉና መረቡን ምን በሉ ጣሉ ያለበት ወቅት ነው። ይሄን ወቅት ስታት ወደ መሃል ለሊቱን ሙሉ ደክመናል እንደው ደክመናል በጣም በቃ ስልችት እስኪለ ለሊቱን ሙሉ በቃ ስናጠምድናል። ግን አንዴት አሳ ምን አላልንም አላገኘንም። ግን ጌታ ሆይ ሲያየው በቃ የእግዚአብሔር ነገር ከብዶ በሱ ላይ እንዳለ ታየው መሰለኝ። ጴጥሮስ ግን እንደ ቃልህ እንጥላለን አለ። እንደው አጋጣሚ እግዚአብሔር ረድቶት እንደ ቃልህ እንጥላለን ባይል ኖሮ የእግዚአብሔርን ክብር አያይም ነበር። እንደ ቃልህ ግን እንጥላለን አለና መረ ወደ መሃል ፈቀቅን አድርጉ እንዳላቸው አስገቡና ወደ መሃል ሲጥሎ ሁለት ታንኳ እስኪሰጥም ድረስ ድንቅ ሆነ። ጌታ ይባረክ። ወገኖቼ አንዳንድ እግዚአብሔር ቁሳዊ ነገሮችን ታምራቶችን ሲያደርግ እግዚአብሔር አንድ ነገር ያደረገ ነው፣ ኢየሱስ ክርስቶስም ጌታም ነው የሚል ሜሴጅ የገባ ነው። እስቲ ኢየሱስ በሉ እስቲ ክርስቶስም ጌታም ነው። አየ ኢየሱስ ጌታ ነው የሚለው ነገር የለም በወቅቱ። ጌትነቱን፣ አምላክነቱን፣ ታላቅነቱን፣ ድንቅ አድራጊነቱን፣ ክብሩን እየገለጠ ነው። የእግዚአብሔር ኃይል እየተገለጠ ነው። እንዴ አሉ። እንዲያውም በዛ ወቅት ጴጥሮስ ምን አለ? እኔ ኃጢያተኛ ነኝና ከዛ ፊት ለምን አላለም? ልዩነት አለው ልላችሁ ነው። እኔ አንድ ጊዜ ክርስቶስ ተካሄዶ ለመጀመሪያ ጊዜ
በኢትዮጵያ አቆጣጠር በ89 ዓመተ ምህረት ክሩሴድ ተካሄደና ኢትዮጵያ ሙሉ ወንጌል እንደዚህ ማን ነው አዲስ አበባ ሙሉ ወንጌል እንደዚህ ሆነው ያ ስቴዲየም ላይ ካሄድ ነበርና የመጀመሪያ አስተዋውሳለሁ አንድ ዊልቸር ላይ የነበረ ማን በክራንች ሄደ የነበረ ልጅ ዱላውን ወርውሮ ሮጠ ስቴዲየም ላይ እሱ ሲሮጥ ሰው ሁሉ ተጋልብጦ ስቴዲየም ውስጥ ገባ ምን ነው ሲባል ልጄ ሮጠ እግሩ ተተረተረ ምናምን ስትል እናቱ ሁሉም በቃ የሰማውም ያልተባ በቃ ምልክት ወሳኝ ነው ፋውስ ወሳኝ ነው ከዛ በኋላ በነጋታው ስቴዲየሙ ጎደል ጎደል ብሎ የነበረው ስቴዲየም ሁሉ ቦታ ጠፋ ቦታ ሁላችንም ባካቹ ኖርማልም ዝምብላችሁም ማለት እንደው የትኛውም የሆነ የቤተክርስቲያን ውስጥ ያዩን አገልጋይ በሙሉ በመስተንግዶና በእንትን ማገልገል አለበት ተባለን እኔና ማዘርም እድለኛ ሆነንና እግዚአብሔር ይባረክ ስቴዲየሙስ ማገልገል ጀመረን ጌታ ይባረክ አገልጋይ እስኪታጣ ድረስ ከዛ በኋላ እግዚአብሔር ፈውስ ምንላችሁ ፈልጌ ነው እግዚአብሔር እምነትን ምን ይያደርገ ነበር እንግዲህ ሐሳቡ አሁን ርዕሱ ወደ ምን እየመጣው ነው ተነሳና ተመላለስ የሚል ነው ርዕሱ ተነሳና አልጋህን ተሸክመ ሂድ የሚል ነው ዝጋ ያለው እኔ ግን እናንተ ግን ተነሳና ተመላለስ ማለት ትችላላችሁ ብዙ ቦታ ተነሳና ተመላለስ ስለማወራ ተነሳና አልጋህን ተሸክመ ሂድ አለው ይሄ ተነሳና አልጋህን ተሸክመ ሂድ ብዙዎችን ተነሳ የሚል ሜሴጅ አለው ለሱ ብቻ የቀረ ተነሳ ሳይሆን ለብዙዎች የመጣ ተነሳ ነው ዝም ብለ ተነሳ የሚለው ቃል ለዚህ ሰውዬ ሲመጣ እሱ ሲነሳ የብዙዎች ልብ አብሮ ምን ይያለ ነበር እየተነሳ ነበር ጌታ የተባረከ ይሁን ወደ ሐሳቤ ልምጣ እግዚአብሔር የተባረከ ይሁን የሚገርመው ይሄ ነገሮች እየተካሄደ እነ ጴጥሮስ ከዛ በኋላ ወደ ኢየሱስ መምጣት ጀመሩ ማለት ለአባታቸው ወይ ለአባቶቻቸው ያንን ሁሉ ታንኳ ሙሉ አሳዎች እየጣሉ ሸጣውም ይሁን ምን ሆኖም ይሁን ብቻ ከዛ በኋላ ኢየሱስ ክርስቶስ ጴጥሮስን ከዚህ በኋላ ሰው አጥማጅ አደርጋለሁ አለውና ከዛ ብዙዎች ወደ ኢየሱስ ምን ማለት ጀመሩ አሁን በዚህ ወቅት ይያለ አሁንም በዚህ ወቅት ይያለ እግዚአብሔር ሃሌሉያ ወደ ገሊላ አሁን ገሊላ ነው ያለው እንግዲህ በገሊላ በዛ ሳለ አሁንም ይፈውስ ዘንድ እግዚአብሔር ኃይል ሆነለት ይላል አሁንም ለኢየሱስ የሚገርመው ቁጭ ብሎ ያስተማረ ነው ትምርት ያስተማረ ነው ስለ እግዚአብሔር ያስተማረ ነው ብዙ ትምርት ያስተማረ የሚያስተምራቸው ትምርቶች ታቆታላችሁ በጣም ያስተማረ ሳለ አሁንም የእግዚአብሔር ኃይል ምን አለለት ለፈውስ ሆነ በዚህ ወቅት ኃይል እንደሆነ ሳያረጋግጡ ምን ሳይሉ ነገር ግን እግዚአብሔር መርቷቸው ቤት በኩል እናኖረው ያሉ ከአልጋው ላይ ማንሳት ያልቻሉ ግን ከእና አልጋውም ቢሆን እናመጣዋለን ያሉ የቆረጡ ወንድሞቹ በጣራ በኩል በጣራ ሌላኛው ሌሎች መጻፎች ላይ አፍርሰው ነው የሚለው ምን ሲያፈርሱ እንደዚህ ብለው የሚያስቡ ይፍረሳ እኔ ሰራዋለሁ እኔ ከፍዬ ሰራዋለሁ ዋናው እሱ ይፈውስ እንጂ የሚሉ ይመስለኛል ቤቱ እኮ ያንተ አይደለም ምን አሰብ ግድ የለም ዛሬ ቢፈርስም እኛ እንሰራላለን ግድ የለም እመነኝ ግድ የለም በምን በኩል እናስገባው ጭቅጭቅ የተፈጠረ ይመስላችሁም ግድ የለም ዋናው ኢየሱስ ይፈውሳው እንጂ እሱን እኔ ከፍላለሁ ብሎ ያሉ ይመስኛ እንሰራ ራሳችን መተን ጡቡን ደርድረን ምናምን አርገን ምን ዋናው ምንድነው ፈውስ ነው ዋናው እንድማችን ብቻ ምን ይበልልን ይፈወስልን ይነሳልን እኛ ካልጋው አንሳታ ያስነሳልን አሜን በልሴ እረ ኢየሱስ ጌታ ነው በኢየሱስ ስም በውጭ ያሉ በሆስፒታል ያሉ በተለያየ ስፍራ ያሉ በኢየሱስ ስም ይነሱልን አሜን ይነሱልን ግድ የለም እኛ ዋጋ እንክፈል እኛ እንሰራዋለን ግድ የለም ሌላ ነገር እንዲህ ነው የሚባለው እንዲህ ነው ቤተክርስቲያን ድምጿ መሆን ያለበት እኛ እንሰራዋለን ግድ ዋናው ነገር ወደ ኢየሱስ ምን ይበሉ እፊቱ ይቀርቡልን ኢየሱስ ፊት መጥቶ ካልጋ ሳይነሳ ሰው መሄድ አይችልም ኢየሱስ ጌታ ነው ና ብቻ ነይ ብቻ አልቻልኩም እኔ ረዳሻለሁ እንዴ በሩ በጣሪያም ቢሆን እንገባለን ብቻ ኢየሱስ ይምጣ ኢየሱስ ፊት ይሁን እንጂ የሚፈርሰው ፈራርሶ ሃሌሉያ የሚኛው አጋ ከፍለንም ቢሆን መጣማም ነው የሚባለው ነው የሚባለው አሉ እንደዚህ እምነቱ አይደለም የሚለው እምነት ስለ እምነታቸው ኢየሱስ ተደነቀ ዋጋ ከፍለው
ወንድማቸው እንዲፈወስ ጓደኛቸው እንዲፈወስ አንዳንዶች ወንድማቸው ነው ይላሉ አንዳንዶች ጓድ ግዴለም ዋናው ብቻ ልቡ ይኑር ይሄ ልብ ይኑር ኢየሱስ ጌታ ነው ይሄ ልብ ብቻ የሚገርም ነው እንዲነሳ እንዲነሳ የእግዚአብሔር ኃይል መምጣቱ የተሰማቸው ይመስለኛል ኃይል አለ አንዴ ድሮ መዝሙር ኃይል አለው የኢየሱስ ስሙ አሜን መዝሙር ሃሌሉያ ወገኖቼ በዚህ ወቅት ምስጢር ልንገራችሁ ኃይል አለ እስቲ አሜን በሉ የእግዚአብሔር ኃይል አለ የእግዚአብሔር ኃይል አልበረደም አሜን በሉኝ ግዴላችሁም እመኑኝ ግዴላችሁም እስቲ ጸልይ እስቲ ጅሽን አንሺ እስቲ ሆስፒታሎች ላይ ጅሽን እየዘረጋሽ መጸልይ ኃይል አለ አሜን አመመኝ የሚልልህን ሰው እስቲ ጸልይ እኔ ልጸልይልህ አልኩት አንዷ እግሩ ተሰብሯል ልጸልይልህ ታምናለህ አምናለሁ ተጸል ዳነ ዳነ እኔ በጣም ነው የሚገርመኝ አንዷ እናት አንድ ጊዜ ሆስፒታል ልትሞት ነው ተብሎ ተጠርተን ጸልየንላት የዛሬ ስንት አመት ነው እና ተፈውሳ ነበር እና አሁንም ወደ ጌታ አልመጣችም እና አሁን አመማት እና በስልክ ተገናኘን ግዴለሽም ልጸልይልሽ ታምኛለሽ አይደለም ያልኳት ምናምን አለች ቆይ ስላስተውሰሽ ማስተውስ ጥሩ ነው እስቲ ላስተውሰሽ ያኔ ሆስፒታል ኮማ ውስጥ ገብተሽ ታስተውሰልሽ አልተፈወሽም አንተ እሱ ተዛለኝ ረስተዋለች ሰው ተፈውሶ ይረሳል ሰው ከሞት ተሰርቶ ኮማ ገብቶ ወጥቶ ይረሳል እኔ አረሰው እኔ ገባሁበት ጊዜ ነበር ኮማ ውስጥ አረሰው መቼም አረሰው መቼም አረሰው ሁሌ ሰብከዋለሁ ኢየሱስን ይፈወሰኝ ይያልኩ ሃሌሉያ ነው አይፈወሰኝ አልቻሉም ሐኪሞች አልቻሉ ነጮች ነበሩ በወቅቱ እንኳን መቼስ ነጭ ስንልኛ ትልቅ አይደለም እንለው ትልቅ ባሉት ትልቅም ባሉት ጌታ ይባረክ ትልቅም አጣተን እግዚአብሔር ነው ትልቅ አሜን አልቻለም አምስት አይነት በሽታ ሆነ ማን አንዱንም መፈወስ አቃታቸው በቃ ካቅም በላይ ነው የሚገርመው አልተፈወሽም ወይ ያኔ አንተስ አንተው ተፈውሽን በልጸልሽ አሁን እሺ አለኝ ኦ እሺ ትልቅ ነገር ነው ጌታ ይባረክ ንሳት ገብያለሽ አሁን አዎ ጸልይን ተፈወሰች ደጋሚ ወገኖች ኃይል አለ ሄሎ ኃይል አለ ይፈውስ ዘንድ የእግዚአብሔር ኃይል ሆነለት ወገኖች እመኑኝ ግዴላችሁም ወሬው አይደለም ጌታን ስሙት ኃይል አለ እግዚአብሔር በተቃራኒው ምድር ብትከፋም በተቃራኒው ሁሉ ነገር እየባሰበት ቤት ጌታ ይባርከው ማለፈው ወንድማችን በነባርቆ ነው የገለጠው ጌታ ብርክ ያርገው አሜን ወንድማችን ወንዴ ጌታ ይባርከው ይገርማ ምድር ቢብስባትም ድብልቅልቋብት ኃይል ግን አለ የት በእግዚአብሔር ቤት የት በኢየሱስ ፊት ብቻ ወደ ኢየሱስ ፊት እኛ ካልጋው ማንሳት ተነሳ ማለት አንችልም አቅቶናል ከሱ ካልጋው ላይ የሚነቀንቀው የለም ካልጋው ያጣበቀው አንድ ጂኒ ያለ እሱ እንጂ እንይውጋለን እንጂ እኛ በኃይላችን የእግዚአብሔር ኃይል ነው የሚችለውሉና እንደምንም እኛ ጦም ማፍረስ እንችላለን ማፍረስ ምን ይችላል ጦም እናፍረሰው ግድ የለም መምጣት እንዳይችሉ ያደረጋቸውን ጦም ያፈረስንም ቢሆን ኢየሱስ ጌታ ነው ይምጡ ጌታ ይባረክ ሲመጡ ኃይል አለ ሲመጡ ኃይሉ አያሳፍርሽ አታፍሪም ግድ የለሽ ኢየሱስ ጌታ ነው ብቻ አንቺ ተነሺ ብቻ አንተ ተነሳ የሚገርመው ይሄ መልእክት ለሰውየው ብቻ ሳይሆን ለብዙዎች የመጣ መልእክት ስለሆነ የሚገርመው እንደምንም ማስገቡትና በፊቱ ሲያስቀምጡት በፊቱ ሲያመጡት እምነታቸው አስገረመው እንጂ በዚህ ሁሉ ፍግፍግ ባለበት ውስጥ በቃ ማንተ መሃል ላይ በቃ ቆጭ አደረጉት ዋው ይሄ ምንድን ይቀናታቸው እምነታቸው ናፍቆታቸው ልባቸው ደስ ሲል ጌታ ይባረክ ዋው ሚገርም ነው አንተ ሰው አለ ኃጢአት ምን አለችል ተሰረየችል ያው ኢየሱስ ዝጋ ብዙ ጊዜ የሚናገረው ኃጢአት ተሰረየችል የሚለው እሱ እግዚአብሔር እንደሆነ እየተናገረ ነው ኃጢአትን የሚያሰሰር ይሄ ደግሞ አይሁዶች በደንብ ያቆታል ኃጢአት ተሰረየች ኃጢአት የሚያሰሰር እግዚአብሔር ብቻ ነው አንድ እግዚአብሔር እንዴት ይሳደባል አንተ ዋ እንዴት ነው የሚሳደበው ምናምን አሉ ብዙ አይሁዶች አሉ ኢየሱስ አይሁድ ስላላ አይፈራም
በቃ ብዙ ኮንግሪጌሽኑ ምናምኑ አለ በቃዛው ምናምኑ አለ በሙሉ ባለስልጣኖቹ ምናምኖቹ ካህናቱ የካህናቱ ዋናው ቀያፋው ምናምኑ ሁሉ አለ በቃ ያሎ እስቲ እዚጋኮ አንድ የሚቀናሰው በፈወሰው ወንድሜን በፈወሰው የሚል እንዳለ ሁሉ ደሞ ባልፈወሰው ባልተናገረ ሲናገርና ምንድነው የሚለው የሚልም አለ ስምን እንደምትላታለው እስቲ አንዱ እንደማችን ሲናገር ወጣ በየስ ሳዛለ ባልወጣ የሚላል ጮ ስለ አረ ባልጮ የሚላል እና በቃላቸው ነግረውት ነው እኔ ይቅርታ አድርግልኝ ባልጮ ሁሉ ብያለሁ ብለውት ነግረውት ነው በኋላ ይሄኮ ከጠላት ነው ላታታፍ ነዋል በቃ በባባርነት ውስጥ ናቸው ስድብ ይናገራል ምንድን ነው የሚለው እናስተላላ ላማክረስ ብሎ የሚያማክረው አለ አጠገቡ ያለው ለመሆኑ እንዲህ መባላት ይሄኮ በቃ እግዚአብሔር መሆን ነው አዎ ሆነ ሆነ አረጋራ አው ስለዚህ አው ይገባል ፍርዴ አጴ ምና ሚላል ከከከከከከከ ምናምን ሚላል ወንድሜ እንደዚህ ከሚለው እንዲ ሲል አንተ ዞር በል እንዲ ሚል ካለ ዞር በልና አንተ ወንድሜን በፈወሰው ይልቀጻልኝ ዞር ብለ ወንድ ዋናው ብቻ ወንድም ይፈወስ ዋናው ታችን ወንድማችን ሆስፒታል ያሉት የሚሰቃዩት ምናምን ምን ይበሉልን ይፈወሱልን ኢየሱስ ጌታ ነው ምን ነው ሲባል ከተፈወሱ ኢየሱስ ገናና ነው ይባላል ከዳኑ ሲድኑ እግዚአብሔር ኃይል ከተገለጠላቸውና ካመኑና በእግዚአብሔር ፊት መተው እግዚአብሔርም አያሳፍርም ሲድኑ ምስክር ይሆናሉ ይመሰከራል ማን ያዳነ ኢየሱስ ነው ይላሉ ሃሌሉያ ኢየሱስ ነው ያዳነኝ ኢየሱስ ነው የፈወሰኝ እኔ አለ ያ ያ ዮሴፍ ጋር ህልም የተፈታ ኡ ያለ ኡ ተዘ ሲለው ኡ እኔ ይቅርታ ይደረግልኛል ይቅርታ ንጉሶ ይቅር በለኝ በቃ ምን ነው ሲባል ህልሜ ተፈቶ የሁሉ ድንቅ ሆኖልኝ ምን እንደነቀኛል አቅመርሰት ታርጎሎ አንድ ወንድማችን እስር ቤት አለ በቃ እርሰታ ካርሙሮ እንዳጠፋላ ይቅርታ አርግልኝ አንድ ምርጥ ህልም ፈቺ የእግዚአብሔር ኃይል ያለበት አየ ሰዓቱ ሲደርስ ትዝ ይላል ይሄ አንደኛ ለዮሴፍ ሰዓቱ ሲደርስ ነው ሁለተኛ ክብሩ ሲገለጥ እግዚአብሔር የተባረከ ይሁን ቶሎ ሊድላችሁ እግዚአብሔር የተባረከ ይሁን ጌታ የተመሰገነ የሚገርመው እንደማጅ አመጡት በፊቱ አስቀመጡት የሚገርመው ኢየሱስ ኃጢያ ተሰረጀል ግን የሚገርመው እኔ ለምን መረጥኩኝ ይሄኛውን ሄኖክ ለምን መረጥክ ርእስ ማለት ኃጢያት ተሰረየችል የሚለው ይያለ እሱን ብትነግረን አይሻልም ወይ ለምን ተነሳና ተመላለስ የሚለውን እንደው ምራይል ታረጋው ነው ምናምን ብትሉኝ አውቄ ነው የመረጥኩት እኔ አይደለም ደሞ የመረጥኩት ውስጤ መንፈስ ቅዱስ በጣም ጫን ብሎኝ ነው ተነሳና አልጋን ተሸክመ ሂድ የሚለውን የመረጥኩት ለርእስነት እኔና እናንተ ኃጢያታችሁ ተሰረዩላችሁ ጌታ ይባረክ አሁን ይሄንን ብላችሁ ለኢየሱስ ነው ኢየሱስ ነው ይሄንን ያላችሁ ኦሬዲ ብሏችኋል ኃጢያቶቹ ተሰረዩላችኋል ለእናንተ አሁን የሚጠቅመው ለኔና ለእናንተ ለምታዩኝ በቲቪም በተለያየም በዙምም ለምታዩኝ እህቶች ወንድሞች ለእናንተ ግን እንደ ሜሴጅ ጌታ መንፈስ ቅዱስ እየሰጠኝ ዛሬ ተነሳና ተመላለስ የሚል ተነሳና አልጋን ተሸክመ ሂድ ቶሎ ባጭሩ ንገራችሁ ለምን ይሄን መረጥከኝ አሁን ለኛ የሚያስፈልገን መነሳት ነው እስቲ አሜን ኃጢያታችን ምን ተብሎልናል ተሰርዮልናል በኢየሱስ ክርስቶስ ድህነትን አግኝተናል ድናችኋል ብዙዎቻችሁ አሁን የምትሰሙኝ የዳናችሁ ናችሁ ኃጢያት ስለ ኃጢያቴ ተሰርዮን እንደ ጌታ ሆይ ምና የሚል ጥያቄ ያለባችሁ አይደላችሁ አሁን ግን ጥያቄ አንድ ጥያቄ ያለባችሁ ለምንድነው አልጋዬ ላይ እንቅልፍ ያበዛሁት የሚል ጥያቄ ግን አላችሁ አይደለ አለን እኔ አለኝ ብዙዎቻችን አለን ለምንድነው አፌ ማይናገረው ኢየሱስ ያድናል ማይለው ለምንድነው በደንብ የማላወራው ቅድም ወንድማችን ቢኒ ሲሰብክ ነበር ስበክ አንተ ስበክ በደንብ በዘዌ ልጃችን ያው ስናገር ወንድሞች ስለሆናችሁ ነው እዚህ ምናገረው አንድ ቀን ምን እንደነከታለቅም ሻሊ አንዳንዴ ትንቢት እናገራለችና ጌታ ይባርካት በእውነት ነው ሄሎ ምናም የተጫወተች እንትን ይያየን ዙም ላይ ይያየን ምናም ማለት ቢኒ ያገለግል ነበር ፓስተር ቢኒ ያለስተሮት አንቺ ልጅ ነኝ መገለጥ መጣላት እንዴ ፓስተር ቢኒ
I want to go to Pastor Bini. Pastor Bini. አረ ከዳይ ነገር እንዴት ነው? ቀባት መጣ እንደዚህ ሰው እና ሶሪ ደውዬ ስላል ነገርኩ ግን አሁንም ቢሆን ነግራለሁ እግዚአብሔር ይተባረከ ይሁን ኃይለኛ ትንቢት እየተነገረብ ነው ለለህ ነውና ተዘጋጅ ለለህ ነው እግዚአብሔር ይተባረከ ይሁን እነቴን ነው ምላችሁ መናገር ጠፍቶብናል አሁን ምን እንደሆነ አላቅም አየሩ ይሁን አልጋው ይሁን ምኑ ይሁን ምኑ ይሁን ብቻ አይታወቅም ብቻ ማስፈራራቱ ይሁን ምኑ ይሁን ጻጥበል ይያለን ጻጥብለናል ዝም ምናልባት ድንኳን መስፋት ይሁን እንደ ጳውሎስ አንድ ጊዜ ታስተውሳላችሁ ድንኳን ሲሰፋ ካንዶ ዳጁ ጋራ ድሮም አብረው ይሰሩ ስለነበረ ከሱ ጋራ ጨዋታ አብዝተው ዝም ባሉበት ወቅት ጌታ መጣና እንደዚህ ዝም አትበል ተነሳና ሊያጠፉ የሚሹ የሉምና ተነሳና ተናገራሉ እ አሁን የሉምና ተነሳና ውጣና ስበክ ድሮ እንደምትሰብከው ስበክ ድሮ እንደምትተናገር ድሮ እንደምትታበቃ እንደምትአገልግል በቃ ተነሳና ስበክ እንዴ ድሮ እንደምትታረክ አው ዝም ምናተ አተ ተነስ by the way ተነስ የምትሉትን ሰው አንደን ግዜ አይነሳም ወይም ደሞ አንነሳም እንደ ተነስ የሚለውን ቃል ሲመጣ ብዙ ግዜ አንደን ግዜ አንነሳምና እንላለን ወይም ደሞ ምን ማለት ነው እንላለን እስቲ አብራራው ግሪኩ ምን ይለዋል እንትኑ ምን ይለዋል ምናም በቃ ማብራሪያ እንፈልጋለን እና በዚህ ወቅት ማብራሪያ አይደለም የሚያስፈልገው ምን እንደሚያረጋችሁ ታቃላችሁ ካልተነሳችሁ እጃችሁን የሚይዛ እንድጅ ይመጣ አሁን ለምሳሌ ሂዱና ዮሐንስ ማን ነው ሐዋርያ ሥራ ላይ ሄደን ነው ሐዋርያ ሥራ ላይ ይሄ በሰለሞን ደጅ መመላለሻ ላይ ተቀመጠው ሰውዬ ሳንቲም የሚጠብቀው ብዙ ጊዜ ሳንቲም የሚጠብቀው የሚጠብቀው ሳንቲም ስለሆነ እንደ ጴጥሮስና ዮሐንስ በ9 ሰዓት ሁሉ ጊዜ ለጸሎት ይወጡ ነበርና በቃ ለጸሎት ሲወጡ ታቆታላችሁ ቃሉን ስለምንታቆት ነው ቶሎ ምለው እና በቃ ወጣው በሰለሞን መመላለሻ በሰለሞን ደጅ መመላለሻ በዛ ላይ ሊገቡ ሲሉ ወደ ምኩራብ ሊገቡ ሲሉ ያው እኛ እንደምንለው ስለማምላክም ሆነ ስለምን ይላል ብቻ ይላል የሆነ ነገር ይላል እና ባካቹ እንትን ያጣው ምናምን ይግሬን ያጣው ምናምን ይላል አገር ቤት እዚህ ላጫለ መቼ ሲል ነገር ከሰማችሁት ቆይታችኋል አንዳንድ ጊዜ ሆስፒታል ሂዱ ይባላል አንዳንድ ጊዜ መቃብር ቦታም ሂዱ አንብቡ ምናምን ይባላል እና እንደዚያ ነገር ትዝ እንዲለን ምክንያቱም ይሄ ትዝ ሲለን ስለመጸለይ ስለምናምን ይገባናል ታቃላችሁ እንደዚያ ነገር ማናይ ሰዎች ሄደን ማየት አለብን ጥሩ ነው ማየት ሆስፒታል ሄደን መጸለይ ጥሩ ነው እግዚአብሔር የተባረከ ይሁን እና ያው አሁን ያለው ከሁኔታ አንጻር እንትን ብላችሁ ማለት ነው አመቻችታችሁ ደግሞ ሄኖክ ሄዶ ብላለን እስር ቤት እንዳታስከትቱኝ እኔ ጌታ ይባርካችሁ በጋባም ችግር የለውም እዛው እንግሊዝ ይሰበካል ጌታ ይተባረክ አያችሁ ታላ እንዴት ነው የሚያመጣው ወዲያው እንትን ብትበልስ እንትን በዚህ ጋር አቤት እንደሚመጣው ጉድ እኮ in Jesus name ገናው ተነዛና ተመላለስ ሲባል እንዴ አይነት ጉድ ይመጣል እንዴ አይነት መስ እንዴት አርጎ በምን በኩል በግሪኩ በመናመን ምናምን የሚል ስለሚመጣ አሁን እዘውዬ በቃ ሳንቲም ነው ከጠየቅኳችሁ ምናምን የሚል ሀተታ ምናምን ስለማያስፈልግ አንድ ነገር አሉት ብር የለንም አሉት የላቸውም ወይ ቸርች አለ አለኮ ብር አለ ሁሉም መሬቱን እየሸጠ ያመጣ ምናምን የለንም የኛ አይደለም እሱ እንደም ብናመጣና ብሩን ቢሰጥህ አይጠቅምም ይሄ ያለን የሚባል አይደለም ያለው እንደሌለው ይሁን ይላል እና ምክንያት አለው ጴጥሮስ ይሄንን ያለበት ግን አሁን የሚያስፈልገው ለሱ አንተም የሚያስፈልገህ የሚል ነው ሜሴጁ አንተም የሚያስፈልገው አሁን ሳንቲም ሌሎች እንደሚሰጡ መስጠት አይደለም ስለዚህ አጭር ማስረጃ ነው የሰጠው ብር የለንም ወርቅ የለንም በጌታ በኢየሱስ ክርስቶስ ስም እግዚአብሔር የተባረከ ይሁን ላንብብላችሁ እናንብበው ምዕራፍ 3 ሐዋርያ ሥራ ምዕራፍ 3 ይሄ ተነሳና የሚለውን ማለት ምዕራፍ 3 ቁጥር 5 ከቁጥር 4 ጀምሮ ያንብበው ጴጥሮስና ከዮሐንስ ጋራ ትኩር ይቅርታው ጴጥሮስንም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደኛ ተመልከት አለው እርሱም አንድ ነገር ከነርሱ እንዲቀበል ብር ማለት ነው ሲጠብቅ ወደ እነርሱ ተመለከተ ጴጥሮስ ግን ብርና ወርቅ የለኝም ይሄን ያለኝን ግን እሰጣለሁ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለሳ ነው አሁን ይሄ ቃል ኃይል አለው በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ኃይል አለው እንደዚህ በሉ በኢየሱስ ክርስቶስ ስም ተነሳና ተመላለስ እስቲ በኢየሱስ ክርስቶስ ስም በሉ ለራሳችሁ ተነሳና በለራሳችሁ
ሴቶች ቆናቾ ተነሽና በሉሲ ተመላለሽ ሃሌሉያ ለራሳችሁ ሰዱት መጀመሪያ ከዛ በኋላ ለሌሎች ሁሉ ተጠቀሙት ኃይል አለ በዚህ ቃል ውስጥ ኃይል አለ የእግዚአብሔር ኃይል አለ ተነሳና ተመላለሳል ሰውየው ተነሳ የሚል አይደለም እንዴ ትንሽ እዚጋ የተፈጠረ ጋፕ እንዳለ ታያላችሁ በቀኝ አሚላ ታገኙ በቀኝ እጁም ይዞ አስነሳው ይላል ማለት ሰውየው ተነሳና ተመላለሰል የሆነ ግርታ ውስጥ ነው ገንዘብ ለካው እንዳልኳችሁ አሁን እስር ቤት ምናምን ብላ ብላ ምናምን የሚለው ነገር እንደመጣ ማለት ነው እሱ የነበረበት አትሞስፌር ይሄን ነገር እንዳያስብ እግዚአብሔር ኃይል እንዳያገኘው በመካከል ሆኖ የተፈጠሩ ነገሮች ይዘውታል ተነሳና ሲባል ምን ማለት ነው አሁን እንኳን ስሰብክ ማለት ነው ተነሳና ተመላለሳውልን ምን ያረጋል እንደው ይሄ ነው እኮ ዝም ብለው ምናምን የሚል ሀተታም ይመጣባቸው ሰዎች ትኖራላችሁ በቃ እንዲህ ሆኖ አሁን ምን ለማለት ፈልጉ ነው አሁን ተነሳ አሁን ምን ያረግልኛል ይሄ ቃል ምን ያረግልሃል ያረግልሻል እና እንደሚያረግልህ የምታቆ ደግሞ አለነሳ ስትል ቀኝ እጁን ዘርግቶ የጴጥሮስ ሳይሆን የጌታ ሃሌሉያ ጎትቶ ያነሳ ኢየሱስ ጌታ ነው እነቴን ነው ማለት አሁን በቤተ ክርስቲያን ላይ የእግዚአብሔር እጅ ይመጣል የሚያነሳ እስቲ አሜን ብድግ አርጎ የሚያሮጥ እነቴን ነው ማለት ትክክለኛ ትንቢት ነው መናገራቸው ስለሰማሁ ነው እግዚአብሔር ይባረክ በቀኝ እጁም ይዞ አስነሳው በዚያን ጊዜም ይላል በዚያን ጊዜም እግሩና ቁርጭምጭሚቱ ጸና ደ ለካ መነሳት ይቻላል እስከዛሬ የሚሰብኩት ድምጾች አሉ ለመነሳት ያስብ እንኳን ለመነሳት ለማሰብ አይደለም ለጅማሬውን አስተሳሰቡን ጅማሬ እንኳን ሲያስብ አንተም ያስፈልግ ገንዘብና ገንዘብ ብቻ ነው የሚለው ሰባኪ አለ ጆሮ ላይ የሚጮ አንተ ስለማምላክ ብቻ በል ስለንተም ብቻ በል እንጂ ሌላ ነገር አታንሳ በኢየሱስም ይሄ ድምጽ የተቋረጠ ይሁን ብዙዎቻችን ላይ የሚጮዋል አንተም ያስፈልግ ይላል ምድር ነው አንዳንዱ አንተም ያስፈልግ አይሮፕላን ነው አንተም ያስፈልግ መኪና ነው ጀት ነው አንተ ፌራሪ ነው አንተም ያስፈልግ በኢየሱስም ይሄ ድምጽ ጸጥ ይበል አንተም ያስፈልግ አንዳንዶቻችን ደሞ ተራ ነገር ጫማ ነው ልብስ ነው በቃ ጨርቅ ነው በቃ ብዙ አይነት ይመጣል እግዚአብሔር ይገስጸው አንዳንዶቻችን ደሞ ሆድ ነው አሮስቶ ነው ይቅርታ ሳስታውሳችሁ ምሳሳት እየደረሰ ነው አንዳንዶቻችን ይፈትነናል አንዳንዱ ቺክን ነው አንዳንዱ ኪችን ነው ብዙ አይነት ይመጣል ብቻ የተለያየ ምን እንደሚያረጋ ዲስትራክት ነው ያደርጋል ምን ነው ከእጁ ዲስትራክት አንተም ያስፈልገ ምናምን የሚል ትዛይላችሁም ያ 38 አመት ቀደም ሄዱ እየስተናሳው ነበር እሱም ሰው እየሳጠናው ነበር አንተም ያስፈልግ ይሏል ሰው ነው ይሏል አንተም ያስፈልግ ሁሌ ሰው ነው በቃ አሳመኑት ሰዎች ሁሉ አሳመኑት አንዳንዶች ሲረዳዱ ሲያይ እንትናን ዘመዱ ብድግ አርጎ ሀውስ ሲከታው ሲፈወሳየና ሰው ነው ሰው አይ ሰው ከፎ እይ እንደው ሰው አለ የለም ሰው የለም እያለ በቂም ልቡ ተበላሽቶ ምን ነው ሰው የለኝማ እያለ ሲል ኢየሱስ ገና ወደ እሱ ሲመጣ ተነሳ ተመላለስ ተነሳ አልጋን ተሸክመኝ ነው ያለው እሱንም ተነሳ አልጋን ተሸክመኝ ሲል ሰው የለም ሰው እንዴ ያው ሰውኝ የመጣውልህ ተነሳ ኢየሱስ በቃ የኢየሱስ ቃል መጥቶልህ ኢየሱስ ሰው ሆኖ መጥቶልህ ሃሌሉያ ሰው ያለ ብለህ ነው አንዳንድ ጊዜ እዚ አትሞስፌሩ ላይ የለመደ መንፈስ አለ ከሰው ጋር ሰው ራሱ የሚግባባው በሃሜት ሆኗል ታቃላችሁ አንዳንድ ነጮች ጋር ራሱ ሄዳችሁ ስታስቡ ስታገኛቸው መግባቢያው ሃሜት ነው መግባቢያው እኮ አይግርማም ያው ካምፓኒ ነው ትላሻል ካምፓኒ ነው ሆነ ይሄ ምናምን ስቲንጂ ናቸው በጌታ በኢየሱስ ስም የተመታዩን መግባቢያው ራሱ እኮ ነው ተበላሽቷል አየሩ እኮ እንዳለ ተበላሽቷል አንድ ሰው ሲነግረኝ እንደዚህ አለኝ እንደውም አንድ ሰው መጣና ድሮ እኮ በታሪክ ስታጠና አለኝ ይሄ ደሴቱ የጠንቋይ ከአውሮፓ ያመጡ ደጠንቋይ የሚጥሉበት ደሴት ነው ይባላል አሉ እና አይ ምንም ሆነ ኢየሱስ ከመጣ ግን ይፈወሳል እስቲ አሜን ድሮ የኛንም ታሪክ ስታጠነው ደነነት አለን ደናነን እንደውላችን ሁሉ እኮ በቃ ሁላችን እኮ የወይራ እንትን እኮ አይደለን አርለ ይበራዋ ወይራነን አርለ ሲፈጠረኔ ብረንዶ እኔ ምንም የለለብኝ የሚል የለም ሁላችን ሁሉ አጥያተን ሰርተዋል የእግዚአብሔርም ክብል ጎሎታል ሁላችን ድብን ያልን አጥያተኞች አጥያተ ተዘረየችል ተብለን ነው ቆም ነው
አይደል እንዴ? ወላችንም እነሱም ስለዚህ ፎስ ያስፈልጋቸዋል። ይመጡና ሊግባቡኝ አንዱ መጣና ሊግባባይ ማለት ነው። አሁን እነዚህ አሁን እናምናም ላይ ምን አልኩት? ምን ምን ዋ እዛ you know what I mean? I know what you mean. ይቅርታ አክሰንቴ ትንሽ ለወጥ ብሏልና you know what I mean? Yeah, I know what you mean, mate. እንዴ አይገባህም እንዴ? አይገባኝም ማሜት አይገባኝም። ጎሲ ባይገባኝም በኢየሱስም አይገባቸው። አዎ ቢገባን ኢየሱስ ብቻ ነው የሚገባን። እግዚአብሔር ይባረክ። አትሞስፌሩ በቃ ይሰብከዋል። ሰው ሰው ነው እኮ ሰው ሰው ሰው። ኢየሱስ ግን መጣና ሃሌሉያ ተነሳና አልጋን ተሸክመ ሄድ ምና ኢየሱስ ጌታ ነው። ከሳሽ ነው ይወላው አጠገው አልጋውንም ብድግ አድርጎ ሲሸከም እንዴ እንዴ በሰንበት ምናም በሰንበት አልጋውን ተሸክመ ሄደ። ይክሰሶ እንጂ ዋናው መፈወስ ነው። ኢየሱስ ጌታ ነው። ወገኖች እስቲ ቆይ ተፈውሶ ከመከሰስና ሳይፈወሱ ከመወደስ የቱ ይሻላል? ተፈውሶ መከሰስ አይቻልም እንዴ? እዘር ቤት ነው የምትገባው ምናምን ፍርድ ቤት ቢያቆመኝ ምን ልፈውስ እንጂ ራሱ ጉዳይ። ጌታ ይባረክ። ምን ቢያወራ ምን ቢል ዋናው ነው እንትርትር ይበልልኝ እንጂ አይደል እንዴ? ብርት ይበልልኝ እንጂ አይደል እንዴ? አየ ሰይጣን አምታቶታል፣ ነገሩን አዘባርቆታል። ዋናውን ወደ ኋላ አርጎ በቃ የታራውን ልንታ ምናምን የሚባለውን ይሄን ጉዳይ ፈይታ አምጥቶት እንትኑኮ ያለ ያስረዳን። ጌታ ይገስጸው። ወገኖቼ ተነሳና ተመላለስ የሚለው ቃል ለኛ ነው። ተነሳና አልጋን ተሸክመ በቀኝ እጃቸው እቺን ብቻ ነግሪያችሁ ቶሎ ጨርሳለሁ። እግዚአብሔር ይባረክ። አንድ አምስት ደቂቃ ብቻ ነው የምናገረው። የሚገርመው በቀኝ እጃቸው በቀኝ እጁን ጴጥሮስ ምን ጎትቶ ምን አለው? አነሳው። ብዙ ቦታ ነው የምታገኙት እንደዚህ። ብዙ ቦታ እነ ጳውሎስን ሲያገለግሉ ታገኛላችሁ፣ ራሱ ኢየሱስ ሲያገለግል ታገኛላችሁ። ብዙ ቦታ ይገርማችኋል። አልጋውን ተሸክሞ እንዲሄድ ተነሳ አልጋን ተሸክመ ሂድ የሚል ቃል ማአት ነው። ለካ አንዳንድ ጊዜ አልተጻፈላቸውም ለነዚህ ሰዎች አልጋቸው ላይ እንዲተኙ። ለካ የተነገረላቸው አልጋቸውን እንዲሸከሙት ነው። ለኔና ለናንተ አንድ የተሰበከን ስብከት አለ። አልጋችንን ተሸክመን እንድንሄድ። ኢየሱስ ጌታ ነው። አልጋችንን ብቻለም ሰዎችን ሁሉ ይድኑ የተገባቸው ሁሉ የተሸከምናቸው። ሃሌሉያ! ወደ እግዚአብሔር ነገር ወደ መካከል ወደ ኢየሱስ ፊት እንድናመጣቸው። አርለ እንዴ የተጻፈ ተነስተን እነሱን ወደ ኢየሱስ መካከል በኢየሱስም እናመጣቸዋለን። አልነሳ ሲል የእግዚአብሔር እጅ ባንተ ላይ ይሆናል። እጁን ይዛ ፈድግ ታረጋዋለ። ተነሳ። ሃሌሉያ! አየ ጴጥሮስ ጋር ትልቅ እምነት አለ ማለት ነው። ጴጥሮስ የሰማውን ድምጽ ያውቀዋል። ወገኖች እኔ የሰማውን ድምጽ አውቀዋለሁ። አንዳንድ ቦታ አንዳንድ ወገኖች ጋር ሆኜ የሰማውን ድምጽ ስለማቀው ስነግራቸው እንደው ነው ሲል በቃ አስተውቃል። ፊታቸው ውሸታቸው እንደሆነ ውሸቴን አይደለም ብላችሁ አይ ፊል እንዴት ሲያድነኝ እንደነበር ህመሙን ጥልቀቱን ፊል አርጌዋለሁ። ስፈወስ አይቻለሁ። ቀምሽዋለሁ። ይተባረክ። ወገኖቼ እስቲ አስተውሱ። የተፈወሳችሁበትን ጊዜ አታስተውሱ? እስቲ አስተውሱ። የተፈወሳችሁበትን ጊዜ የታመማችሁበትን ጊዜ አንዳንዴ ነው አልጋ ላይ ተኝቼ እንደዚህ መናፍስቶቹ ስብስብ ብለው መጥተው ጫን ሲሉኝ ሲያምሳምሙኝ ሁሉ አይ ነበር። አልጋዬ ላይ አስቡት በየሶስት ወሩ ቤዛንቲን ይሄና ይሄ መቀመጫዬ ቆስሏል። ምንስ በላስቲክ ነው እንደዚህ የሚያክል ላስቲክ ይሄ ጠርሙሱ የመርፌ ጠርሙስ ይሄ እንደዚህ የሚሳባው በላስቲክ ሙሉ ነው። ለስድስት ወር ተብዬ ሄዳለሁ ሆስፒታል። ወንድሜ እኔን ለስድስት ወር ብሎ ካመላለሰኝ ከዛ ከጠርሙስ ከሚወጋኝ እኔ እንደዋጋ ጂኒን እንደዋጋ ማለት ነው። ጌታ ይባረክ። አርነት ካወጣኝ እኔ አልጋ ላይ ልጋደም ይገባል? አይገባም። ወገኖቼ ልነሳ ይገባል። አሜን። ልመላለስ ሌሎችንም ተነሳ ልንል ይገባል። ተነሳ ወንድሜ ተነሳ። እግዚአብሔር ምስክሬ ነው። አንድ ቀን በዚህ መንፈስ ሆኜ አንድ በፌሎሺፕ ላይ እንደዚህ ምናገለግል እህታችን አልጋ ላይ ተኝታለች የሚል ሰማንና እቤቷ ሄድን። ምስክር እንዲሆናችሁ ነው የምናገረው እንጂ የኔን ክብር አይደለም። ክብሩ ለጌታ ነው። እኔና አንድ አገልጋይ ወንጌላዊ ወንድማችን ሄድንና እግዚአብሔር ምስክሬ ነው እግሬ ገና ገብቶ በኢየሱስ ስም ተነሺ ብለን ጮኸን ገባን። እቤት እሷ ቤት ምን እንደወረወራት አያውቅም አናውቅም። እንደ አስቡት መናገር ያቆመች የነበረች ልጅ
ተወርውራ ካልጋው ላይ ተነሰች ተነስተ አገለገለችን እግዚአብሔር ምስክር የታክሲ ካልሰጣችሁ ብላ ከሱቁሉ ተቀበላን ሸኘችን ውጭ ወጣ ወገኖቼ ኃይል አለ እመኑኝ ግዴላችሁም ኃይል አለ ጸልይ እንጂ ኃይል አለ ስትናገር ቃል ኃይል አለው አውጣው ስትናገሪ ቃልሽ ኃይል አለው የማጽናናት ቃል እናንተ ጋር የሚያበረታ ቃል አንቺ ጋር አለ የሚያስፈልገን አንድ ነገር ነው መነሳት መነሳት this is message በቃ ይሄ ላንተ የመጣ ለኔ የመጣ ለእያንዳንዳችን የመጣ message ነው ተነሳ ተነሺ ትዚላችኋል ስለ ዲቦራ ሄዳችሁ ስታጠሩ ሰዎቹ የእግዚአብሔር ኃይል የእግዚአብሔር ክብር አለ እነሱ ጋር ግን ባርቅም ዲቦራም አልተነሱም በኋላ የእግዚአብሔር ኃይል እንዳለ አይታ ዲቦራ አንተ ሰው እግዚአብሔር ድል ይሰጣል ተነሳ ግዴለም ተዋጋ ስትለው አንቺ ከኔ ጋር ካልወጣሽ አልወጣም ማለት ለምን እንደሆነ ታቃላችሁ አላየም አልተሰማውም ድንዛዜ ተሰምቶታል የሆነ መደንዘዝ ነገር ተሰምቶታል ተነሳ ያስፈልገናል ማሽለት ማን ነው ሲናገር ነበር ይው ጸሎት ላይ በኤስታውል ሸለቆ ውስጥ ብሩኬ ነች የሆነ ሰው በኤስታውል ሸለቆ ሳምሶን ተአስቦ ታኝቶ ከፊት እኮ አሁን ወጣ ሲል እኮ አንበሳ አለ አንበሳ አለ እግዚአብሔር ከፊት ያለውን አንበሳ የሚያሻግርበት ኃይል አዘጋጅቷል ኢየሱስ ጌታ ነው በቃ ኤስታውል ምናልባት ኤስታውል ዘና ያለ ኤስታውል ይመስለኛል እኔ ኤስታውልን ሳስበው ማለት ነው እንደ ቃሉ ዝም ብዬ ሳስበው ብዙ ገብቼ አላጠናውም ግን ኤስታውልን ብዙ ጊዜ ቃሉ እንደጋገመ ኤስታውል ሐሪፍ ቦታ ይመስለኛል ኤስታውል ሸለቆ ውስጥ ለምለም እንደዚህ ራፍ ብላችሁ በቃ መጥቶበት ምናምን የለም ሹዋ ምናምን ፋፋቴ ምናምን ያለበት ቦታ የተመቸ ቦታ ነው ያስተኛል ይሞቃል ደስ ይላል አሁን አንዳንዴ ውጭ ሀገር ሲባል አገር ቤት ያለ ምንም የማይነካን ምናምን ነው ይመስለው ወገን ያይነን አፍጥቶ በራችን ላይ የመጣ ነው ጂኒ መነሳት ያስፈልጋል እስቲ አሜን መንፈስ ቅዱስ መጣና በኤስታውል ሸለቆ ምን ምን ይመስላችኋል ተነሳ በርታ ሃሌሉያ ተነሳ አንተ የምትቀጥል ያንተ ነገር ስጋ ያበቃም እግዚአብሔር በሳርና በፏፏቴ አይለካም ሃሌሉያ አይለካም በገንዘብ ልክ በዝነጣ በአይለ ረለፋክ ልፍ ልፍበል ሃሌሉያ ምን ተነሳ የሚለው ነው የሚመስለው ከፊት ስጦታ እኮ ውግ ያለ አንበሳ አለ ከፊት የሚገነጥል ኃይል ያስፈልጋል ኢየሱስ ጌታ ነው ግን ጥልጥል የሚያደርግ ኃይል ገባበት ዋው ምንድነው ማክ ደስ ሲል ምናም ብሎ ተነቃቅቶ የወጣ ነው ይመስለኝ ወጣ ሲል ቶርነት ነው ያለው ዋው ምን ነገራል እንዴ መንፈስ ቅዱስ ያነቃቃው ስለነበረ ወደ ኋላ አላለም መንፈስ ቅዱስ ካነቃቃችሁ ኃይል እንዳለ ካወቃችሁ ኃይል ከለበሳችሁ ወደ ኋላ አትሉ ምንድነው የምትሉት እዴ ነው የምትሉት አንተን ማርያም አንተ አታስቆመኝም እስቲ ኮፊድ አያስቆመኝም በሉት አያስቆመኝም በኢየሱስ ስም አንተ አታስቆመኝም እንደዛ ያለም አታስቆመኝም ምናምን ምናምን ሲመጣ እንደ ጠቦት ይላል ምን እንደምንድነው የሚለው እንደ ጠቦት እኛ ሀገር አንዳንዴ ይሄ ስል እንደ ስልቻ ቆዳ የሚያወጡ ሰዎች አሉ ታውቃላችሁ አስተራረድ በግ ሲያርዱ ምናምን በጣም ስፔሻል የሆኑ ሰዎች እንደ ስልቻ ነው የሚያወጡት ልቅ አርግ ስጋዋን እንደዚህ ልቅ አርግ ያወጣትና እንዴት ነው ባክም ነው እንላለውና ለካ ጠበብና ዘዴ ነውና እንደዚህ አንገቱን ብቻ ነው የሚያርዱት ሌላ ነገር አይቆርጡም በቃ እንደዚህ ልቅ አርገውት እንደ ልብስ አውልቀውት ያወጡታል ቆዳው አስቡት የእግዚአብሔር ኃይል ሲመጣበት እንደ ጠቦት አስቡት እጁን እግሩን ምናምን ግንጥልጥል ኢማጂን ሱፐር የሆነ ኃይል ነው የገባበት የሆነ በቃ ይሄ በጣም የሚገርም ካምሮ በላይ የሆነ ኃይል ነው የመጣበት ኢየሱስ ጌታ ነው ወገኖቼ ኃይል አለ እንነሳ እንጸልይ በእምነት ጸልይ ባይቀበሉሽ ባይሰሙሽም እንኳን ታዩ አይስሙሽ አንቺ ግን ጸልይላቸው እጅን ጭነ ወደ የጎረቤት እጃችንን ጭነን በየጎረቤታችን ብቅ ለሚለው ሁሉ ኢየሱስ ያድናል በዛ ጋ ኢየሱስ ያድናል በዚህ ጋም ኢየሱስ ያድናል በነዚህ ኢየሱስ ያድናል ያው በራ ጌታ የተባረከ ይሁን እና ጨርሻለሁ እኔም እግዚአብሔር የተባረከ ይሁን ጌታ ይባርከ
ሁሌ ምን ልንል ይገባል? ኢየሱስ ያድናል የሚል ድምጽ ነው። አንድ ነገር ብቻ ልናገርና ጨርሳለሁ። መቼስ አንድ 10 ደቂቃ አለኛል 5 ደቂቃ። አንድ ነገር ብቻ በየጨረስኳችሁ እንትኑ ማለት ይሄ ሲሆን አንዱ ከመጣው ማለት ከመጣው ከተሰራው ሶሉሽን ይሄ ፈውስ ይሄ ሰውዬ ከተነሳ በኋላ ማን ሰምቶ ማን ህይወቱ ተነሳ የሚል ነገር አንድ ነገር ብቻ ወርቻችሁ ልጨርስ። በቁጥር ሄዳችሁ በቁጥር 29 ላይ ማለት ሉቃስ ወንጌል በራሱ በሉቃስ ላይ ምዕራፍ 20 ምዕራፍ 7 ቁጥር 29 ላይ ሄዳችሁ ስታዩ እንደዚህ የሚል ቃል ታገኛላችሁ። ከ27 ጀምሮ ሰውየው ተፈወሰ። ብዙዎች እንግዲህ እግዚአብሔርን አመሰገኑ። ብዙዎች ፈሩም አንዳንዶች አመኑ። የሚገርም ነው። እዛ ጋር የምታዩት ሜሴጁ በጣም የሚገርም ሜሴጅ ነው። የሚገርም ነው። ከዚያ በኋላ ወጥቶ ሌዊ የሚባል ቀራጭ በመቅረስ ተቀምጦ ተመለከተና ተከተለኝ አለው ይላል። እግዚአብሔር ይባረክ። ሁሉንም ትተወ ተነስተም ተከተለው ይላል። ደስ አይልም? እስቲ ተነስተም በሉ እስቲ ተከተለው። ደስ አይልም? ወገኖቼ ተነሳ የሚለው መልእክት የሚያስነሱ ሰዎችን ያመጣል ማለት የሚነሱ ሰዎችን ያተርፋል። እግዚአብሔር ይባረክ። ይሄ መልእክት ተራ መልእክት አይደለም። ሌዊን ሊያስነሳ የመጣ መልእክት። እኔ እንደዛ አረዳዋለሁ። ሌዊ ከዛ በኋላ ተነሳ። ከቀራጭነት ቦታው ላይ ብዙ ሚሊየን ምናምን ምናምን ከሚያገኝበት ቦታው ላይ ሐሪፍ ሐሪፍ ነገር ከሚያገኝበት ቦታ ለሱ ማለት ነው ባለ መለኪያ ሐሪፍ ከሚመስለው መለኪያ ላይ ተነሳ። ኮምበሩ ላይ ተነሳ። ወይ ደስ አይልም? በኢየሱስም ይነሳሉ። እስቲ አሜን። ተነሳ። ሁሉንም ትቶ ምን አለው ይላል? ወገኖቼ ይሄ እኛ ስንነሳ እግዚአብሔርን ኃይል አፕላይ አድርገን እግዚአብሔርን ኃይል ተጠቅመን ስንጸልይ ለብዙዎች ብዙዎች ሲባረኩ ሲፈወሱ ወገኖቼ ሁሉን ትቶ የሚከተሉ ሰዎች ይነሳሉ። እስቲ አሜን። እኛ ስንነሳ አንተ ስትነሳ አንቺ ስትነሺ እኔና እናንተ ስንነሳ ሁሉን ትቶ ነው የሚለው። ለዛ ነው እነ ጴጥሮስ እኛ ሁሉን ትተን ምን አለን ይላል ተከተልን። ምን ታረግልናል አለ። እናንተ በአባቴ መንግስት አለ 12 መቀመጫ ኢየሱስ ጌታ ስሙ ይባረክ። ትልቅ ነገር ነው የሚያወራላችሁ። ትልቅ ቦታ ነው የሚያወራላችሁ። ወገኖቼ በኢየሱስ ስም ተነሳና ተመላለስ በሏት ነፍሳችሁ። ቁጭ ስትልባችሁ ተነሺ ነፍሴ ተመላለሽ ተነሺ ተነሺ ነፍሴ አትድከሚ አትዛይ ኢየሱስ ጌታ ነው። ምን ነው ሲባል አንቺ ብዙዎችን የምታስነሺ ነሽ። አንቺ ለብዙዎች መነሳት የምትሆኚ ነሽ። አንቺ ብዙዎችን የምታስነሺ ነሽ። ኃይል ተቀበይ ተነሺ ኃይሉን ልበሺ። እግዚአብሔር ባንቺ ብዙዎችን ምን ይላል ያስነሳል። እስቲ እግዚአብሔር በኔ በሉ ብዙዎችን መልሶ ያስነሳል። አሜን። እንጸልያለን ሁላችንም ሃሌሉያ።